እስከዚህ ካለ አምላክ የተዘጋጃችሁ ዝግጁ ነኝ የምትሉ ካለ ዝግጁ ነኝ እግዚአብሔርን እናመልካለን። ሃሌሉያ። እንደናመልከው አምልኮ ነው። ተስፋ የሚያመጣው አምላክ ነው ማለት ነው። ተስፋ የሚያመጣውን ስብከት መስበክ አለበት። ተስፋ የሚያመጣ ጸሎት፣ ተስፋ የሚያመጣ ዝማሬ። ሃሌሉያ። ዝም ብሎ ጀስት የሆነች ሰርክል ውስጥ ላይ የምንቆም ሰርክል ውስጥ ላይ የሚያስቆም ሰው ተስፋ የሚያወጣ ተስፋ የሚያመጣ በምንኖርበት ከተማ ላይ በምንኖርበት አካባቢ ላይ ተስፋ የሚያመጣ ሃሌሉያ። ምክንያቱም ከእግዚአብሔር ጋር እኛ ልባችን ሐሳባችን ልባችን አንድ ካረገን የማናረገው ነገር ምንም የለም። ሆነት ከእግዚአብሔር ጋር ከሆነን ጥይሴ ማውጣታችን የሚከለክለው የሚያስቆመን ነገር ምንም አይኖርም። የተኛውም ነገር ተራራ ቢሆን ምንም ነገር ሊያስቆመን አይችልም። መጽሐፍ ቅዱስ የያዕቆብ መጽሐፍ ላይ ኤልሳ እንደኛ ሰው ነበር። ኤልሳ ይላል ኤልያስ እንደኛ ሰው ነበር። ዳምብቦ ከፈሉን እስኪ ሃሌሉያ። ኤልያስ እንደኛ የሆነው ሰው ነበር። ዝናቡንም እንዳይዘንቦ አጥብቆ ጸለየ። በምድርም ላይ 3 አመትና 3 አመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይም ዝናብን ሰጠ፣ ምድርቱም ፍሬዋን አበቀለች። ሃሌሉያ። 3 አመት ከ6 ወር ጸለየ፣ ሰማይን ዘጋ፣ ሰማይን ቆለፈ። ኤልያስ እንደኔ ሰው ነው። እንደኛ ከእግዚአብሔር ያን ኃይል ያት የተቀበለው እኛም ደግሞ ጠንክረን እንደ ኤልያስ ጠንክረን ከጸለየን ጠንክረን ለእግዚአብሔር ልቦናችን አሳልፈን ከሰጠን ይን ማድረግ እንችላለን። በእውነት ይን ማድረግ እንችላለን። አልፈን ማየን እንችላለን። በሱ ላይ የሰራ እግዚአብሔር በኔ ላይ አልፎ መስራት ይችላል፣ በእናንተ ላይ አልፎ መስራት ይችላል። ሃሌሉያ። ለዛ የምናመልከው አገልግሎት ጀስት መዝሙር ስለምናቅ ሳይሆን፣ የምንጸልየው ጸሎት ደግሞ ጀስት ጸሎት ስለምንችል ሳይሆን፣ የምንሰብከው ቃል ደግሞ ቃሉን ስለምንችል ስለምናነብ ሳይሆን፣ ከእግዚአብሔር ጋር ራሳችን ሜዲቴት አድርገን ከእግዚአብሔር ጋር ልቦናችን፣ ሐሳባችን፣ አረማመዳችን፣ አካሄዳችን አንድ አድርገን ስንሄድ ልክ እንደ ኤልያስ ሃሌሉያ የምንፈልገውን ነገር መቆለፍ እንችላለን። የምንከፍተውን የምንፈልገውን ነገር መክፈት እንችላለን። የምንፈልገውን ነገር ማድረግ እንችላለን። የምንፈልገውን ቦታ መድረስ እንችላለን። ጥስን መውጣት እንችላለን። በሽተኛውን መፈወስ እንችላለን። ሃሌሉያ። ያ አምላክ ነው የምናመልከው። ስለዚህ ትላንት የተነገረውን የተጻፈውን እያነበበን ዛሬ ደግሞ እኛ በሆነች ቦታ ላይ እንደዚህ ሆኜ ቆሜ የሆነ ሰዓት ላይ ደግሞ ሲነሳሰብኝ ሁለት እርምጃ እዚህ መጥቼ ከዛ የሆነ ሰዓት ላይ ሲደብረኝ ወደ ኋላ ተመልሼ ከዛ ደግሞ ወደፊት እንደዛ አይነት አገልግሎት እግዚአብሔር ከኛ ይወት በሆነ ያልቀን አልፌን መሄድ ጢሴን መሄድ ሃሌሉያ አልፎ መሄድ ትውልድን የሚያስጥስ ጸሎት፣ ትውልድን የሚያስጥስ አምልኮ፣ ትውልድን የሚያስጥስ ወንጌል መሆን አለብኝ በእኛ ህይወት ላይ የሚሆነው። ሃሌሉያ። እግዚአብሔርን ይህን እያሰበን በእውነት በኤልያስ ላይ እየሰራ እግዚአብሔር ዛሬም በእኔ ላይ ይሰራል፣ በአንቺ ላይ ይሰራል፣ በአንተ ላይ ይሰራል፣ በጸሎት ይሰራል፣ በአምልኮ ይሰራል፣ በቃል ክፍለ ጊዜ ይሰራል፣ በልጆች ክፍለ ጊዜ ይሰራሃል። ሃሌሉያ። ከእኛ የሚጠበቀው ልባችን ከእግዚአብሔር ጋር መንገዳችን ከእግዚአብሔር ጋር ማድረግ ነው። ወን ላይ ያለው ወን ሌላ ነገሮችን የምሰማው የማይታየው የማይጨበቀው ነገሮች ላይ ተውጥን መከራት ሳይሆን ያን ነገሮችን አስቀምጠን ጥሰን መሄድ ተሻግረን መሄድ አልፈን መሄድ ሃሌሉያ። በእውነት እኔ ለራሴ ነው የሚያወራው። አልፌ መሄድ ይሁን ዘንድሮ በኢየሱስ ስም። ጥሼ መሄድ ይሁን በእውነት ከዚህ አካባቢ ብቻሽ ጋር መቆም ሳይሆን ወደዚህ ፈቀቅ ብዬ እንድሄድ አልፌ እንድሄድ እግዚአብሔር ይርዳኝ። እናንተንም እግዚአብሔር ይርዳችሁ። ሃሌሉያ። እናመልካለን ይህን ጌታ ከፍ ያረገን ልቦቻችንን ከፍተን ሃሌሉያ ኢየሱስ
Thank you.
I got
I said, change me,
Yeah.
ሁሉ እየሆንኩ ዘምራሃለሁ በእውነት ሃሌሉያ ኢየሱስ